هللويا يسوع كريستوس جيتانو زاري بتأم برجت أنينت كولت عند نجاري هنا كولت عند نجاري هنا يكذابير قال سين نجر قالون لك فوسعتشو لنا كجود قاداتشو بيسوع سم عند سو زاري يوتا بجيتها بيسوع سم زاري عند سو يوتا እኔ ዛሬ መንፈስ ቅዱስ ብሎኛል ኤንጀል ዛሬ ሚኒስተር ያደርጉና አሜን የምንናገረውን እግዚአብሔርን እውነት ወስደው ይፈጽማሉ አሜን የሚያምን ሰው አሜን ይበል እስቲ አሜን ጎናቹ ያለውን ሰው ዛሬ በሉ እስቲ ዛሬ ጉድጓድ ካለ በሉት በእግዚአብሔር እውነት እወጣለሁ በሉታ ሃሌሉያ ሌላ እግዚአብሔር ቃል ሲናገር ደግሞ ቃሉ የመጣላቸው አማልክቶች ናቸው ይላል ያው ዛሬ የሆነ ሰው ቃል ይመጣለትና ፕሮሞት ይደረጋል አሜን ፕሮሞት ይደረጋል አሜን ወደምታልመው ህልም በኢየሱስ ስም ትገባለህ አሜን ወደምታልመው ህልም በኢየሱስ ስም ትፈነጠራለህ አሜን ወደምታየው ህልም በኢየሱስ ስም ትገባለህ አሜን የሚያምን ሰው ወደም አሜን ይበልስ በደም አሜን ይበልስ ብዙ ጊዜ ወደርሷ የሚወርደውን ዝናብ የምትቀበል መሬት የተባረከች ነች አለ ዛሬ ማን ነው እግዚአብሔርን ቃል የሚቀበል የእግዚአብሔር ቃል ሻወር የሚያደርገው የእግዚአብሔር እውነት ሻወር የሚያደርገው አሜን እዚኮ የሆነ ትምርት አለ it's not a lesson ዛሬ የመለኮት ቃል ነው የምናወራው አሜን ሰማይና ምድርን በግጽበት የለወጠ ቃል አሜን ካለመኖር ወደ መኖር ያመጣ ቃል አሜን it's not about me ስለኔ አይደለም ስለማንም አይደለም መንፈስ ቅዱስ ግን ቃሉን ያከብራል አሜን በኢየሱስ ስም እናንተ በእግዚአብሔር ቃል ትከብራላችሁ ሃሌሉያ እኔ ጎናቸው ያለውን ሰው በቃ ዛሬ በሉት ዛሬ በመጠበቅ ልክ ትቀበላለህ በሉት ሃሌሉያ እስቲ አንዴ ለጌታ ክብር በኢየሱስ ክርስቶስም ከፍ ያለ ጭብጨባና እልልታ እናደርጋለን ክብር ለኢየሱስ ይሁን ሃሌሉያ ኢየሱስ ክርስቶስ ጌታ ነው ጎናቸው ያለውን ሰው እግዚአብሔር በጣም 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 ራርቶልሃል ብላችሁ ሶስት ጊዜ ንገሩትና ተቀመጡ ሃሌሉያ ኢየሱስ ጌታ ነው እግዚአብሔር ቃል በዘዳግም ምዕራፍ 33 ላይ ሲናገር እግዚአብሔር ወደዳቸው አለ አሜን ወደዳቸው ወደዳቸው በምን ተገለጠ ሲባል ግሩስር ይቀመጣሉ ቃሉንም ሰጣቸው ይላል እግዚአብሔር ከወደደ ምንም አይሰጥህም ቃል ከሰጠህ የትኛውን ቦታ ላይ ትገባለህ ጨለማን ታበራለህ ተራራን ትነዳለህ መንገድህን ታቀናለህ የለለን ነገር ትጠራለህ ያለን ነገር ታበዛለህ የእግዚአብሔር ቃል ካለ ሁሉ አለ የእግዚአብሔር ቃል ካለ ሁሉ አለ ጎናቹ ያለውን ሰው ቃሉ ይመጣልኛል በሉት እንደሆን ኩቶኛ አይደለም በሉት ኢየሱስ ክርስቶስ ጌታ ነው ዛሬ የእግዚአብሔርን ቃል ምን እናገረው የተራራው በረከት የሚል ነው የእግዚአብሔር ተራራ የሰጠውን በረከት እና ያለን አክቹአሊ ዛሬ ብቻ አይደለም እግዚአብሔር በሰጠኝ እድል እዚህ ቦታ ላይ ስመጣ በተከታታይ እነዚህን ሁለቶች ነግራቸዋለሁ ዛሬ ግን በአንድ ሁለት ላይ ከፍ እንላለን አዩ ሬዲ አዩ ሬዲ ኢየሱስ ክርስቶስ ጌታ ነው የምንናገረው በዘፍጥረት መጽሐፍ ምዕራፍ 22 ላይ ነው ሙሉን ክፍል ነው ምናየው ዘፍጥረት መጽሐፍ ምዕራፍ 22 ላይ ያለውን ክፍል ሙሉ በሙሉ ነው ምንመለከተው እሱን ከመናገረው ፊት ግን መጽሐፍ ቅዱስ በተለይም ደግሞ ቅዱሳት መጻሕፍት ስክሪፕቸርስ ተብሎ የሚነገሩት የብሉይ ኪዳን መጻሕፍት በሙሉ ሄድላይናቸው ዋና ዜናቸው ክርስቶስ እንደሆነ እንድናስተውል ፈልጋለሁ ጌታ ኢየሱስ ክርስቶስ ሲናገር በመዝሙር 40 ቁጥር 7 ላይ በመጻሕፍት ራስ ስለኔ እንደተጻፈ አለ አም ሄድላይን ኦፍ ዘ ሄድላይን ኒውስ ነኝ አለ ለእግዚአብሔር ቃል ሄድላይን ኒውስ ኢየሱስ ነው አሜን ነው በመጻሕፍት ራስ አለ ስለኔ እንደተጻፈ አለ ደግሞ በዮሐንስ ወንጌል ምዕራፍ 9 ምዕራፍ 5 ላይ ቁጥር 39 ሲናገር መጻሕፍት ሁሉ ስለኔ ይናገራሉ አለ መጻሕፍት በሙሉ ወጣው ገብተው የሚናገሩት ስለ ክርስቶስ ነው አሜን እስቲ አሜን ትዚላቸዋል ናትናኤልን ባገኙት ጊዜ እነ ፊሊጶስ ምንድነው ያለው ሙሴ በሕግ ነቢያትም ስለርሱ የተናገሩለትን የናዝሬቱን ኢየሱስ አገኘነው አሉ አሜን መጻሕፍት በሙሉ የተናገሩት ስለ ኢየሱስ ነው እኛም ዘፍጥረት 22ን ከኢየሱስ ለይተናናዩ በኢየሱስ በኩል እናያለን በኢየሱስ ሥራ በኩል እናያለን ክብር ለኢየሱስ ይሁን ሶስ ዘፍጥረት 22 ላይ ያለውን የአብርሃምና የልጁን ይስሐቅን ታሪክ ከአብና ከወልድ ሥራና አሰራር ጋር ይዘን የእግዚአብሔር እውነት እዛ ውስጥ የሚሰጠንን ትሩዝ ይዘን ሬማ ይሰጠናል ዛሬ በኢየሱስ ስም ይወላችሁ ይወቃ እግዚአብሔር ውስጣችሁ ላይ ኃይል ይጨምራል አሜን
የእግዚአብሔር ቃል ተወሩሮ አንድ ሰው ልብ ላይ ይገባል። የእምነት መንፈስ ያገኛችኋል። የእውነት መንፈስ ያገኛችኋል። ሰው ባቄላ በልቶ ፕሮቲን ካገኘ የእግዚአብሔርን ቃል በልቶ እኮ ኒውትሪየንት አለው። የእግዚአብሔር ቃል እኮ የእምነት ቃል ነው ይባላል። የጸጋ ቃል ነው ይባላል። የእውነት ቃል ነው ይባላል። የህይወት ቃል ነው ይባላል። ይኸው ዛሬ ለሆነ ሰው ህይወት ይሆንለታል። በሽታ ከላዩ ላይ ይነሳል። ለሆነ ሰው ጸጋ ይሆንለታል። የማያውቀው አቅም ይገባለታል። ከተፈጥሮ በላይ የሆነ አቅም ይገባለታል። ከሚያየው በላይ ማየት ይጀምራል። በኢየሱስም የእግዚአብሔር ቃል ወደ ልባችሁ ተወርውሮ ይመጣል። የእግዚአብሔር እውነት ወደ መንፈሳችሁ ተወርውሮ ይመጣል። አንድ ሰው ከእንቅልፍ እንደሚነቃ ይነቃል። አንድ ሰው አዋጅ ለማወጅ ይነሳል። ሲያሰው እኔ ነኝ የሚል ሰው አሜን ይበል። ኢየሱስ ክርስቶስ ጌታ ነው። አሜን። ይኸውላችሁ መጽሐፍ ቅዱሳችን ላይ እቺ ሬድ ትሬድ የምትባለው ምንድነው? ዘለበት ነው የምትባለው በአማርኛ? የትኛውም ክፍል ላይ እንደምትገኝ መጽሐፍ ቅዱሳችን ላይ በሁሉም ክፍል ኢየሱስ አለ። በቃ ዘፍጥረት አንድ ላይ ኢየሱስ፣ ዘፍጥረት ሁለት ላይ ኢየሱስ፣ ዛም ሄደ ኢየሱስ፣ እዚም ሄደ ኢየሱስ። ሃሌሉያ። መጽሐፍትን ከከፈትክ ኢየሱስን ነው የምታወራው። አያችሁ፣ አንድ ሰው ፕሮፐርሊ እግዚአብሔርን ቃል አንደርስታንድ አድርጓል ከተባለ ከየትኛውም እውነት ውስጥ መጽሐፍን እውነት ውስጥ የእግዚአብሔር ቃል እውነት ውስጥ ክራይስትን ያወጣል። ምን ይላሉ የእግዚአብሔር ሰዎች ሲናገሩ? ኢን ቢትዊን ኦፍ ቱ ላይን ዘር ኢዝ አ ሰርድ ላይን ይላሉ። አንተ የምታነበው ሁለት መስመር አለ አይደለም? ሶስተኛ አለ በውስጥ ያለ። ገለጥ ስታደርገው ክራይስት ነው እሱ። ሃሌሉያ። አየህ፣ ጥሬው ዝም ብለህ የምታየው ላይ ላዩን የምታየው እኮ የሆነ ነገር ነው፣ ግን ገለጥ ስታደርገው ውስጡን ሰርድ ላይኑን ሚድል ላይኑን ስታገኘው ግን ክራይስት ነው። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ኦኬ፣ ቶሎ ቶሎ ብዬ እናገራለሁ። በዚህ በምናየው በዘፍጥረት መጽሐፍ ምዕራፍ 22 ላይ በምናየው ነገር ሁለት ሜጀር ሐሳቦችን የእግዚአብሔር ቃል ይናገራል። የመጀመሪያው የምናየው እግዚአብሔር እንዴት እንደራራልን እንዴትም ሥራ እንደሰራልን የእግዚአብሔር ቃል ይናገራል። በምን መጠን እንደተራራልን። ሃሌሉያ። የእግዚአብሔርን ርኅራኄ የእግዚአብሔር ቃል ይናገራል። እሱ ብቻ አይደለም፣ በልጁ መስዋዕትነት ደግሞ ምን ምን እንዳገኘን መጽሐፍ ቅዱስ ይናገራል። ኦኬ፣ ስለዚህ እዚህ ክፍል ላይ ሁለት ነገሮችን ነው የምናየው። እግዚአብሔር እንዴት እንደራራልን፣ በምን ያህል ጥልቀት ርኅራኄ ውስጥ ለእኔና ለእናንተ ስራ እንደሰራ፣ ከይስሐቅና ከአብርሃም ስራ አይተን ከአብና ከወልድ ነገር ጋር አዛምደን ለእኛ የተደረገውን ነገር እናያለን። ዛሬ የተደረገለትን ያወቀ ሰው በቃ እንደዚህ ነበርኩ እንዴ ብሎ ተዘልሎ ያለ ፍርሃት ያለ ስጋት ከአፉ ማጉረምረም ይጠፋለታል። ሁልጊዜ ድል ነው የሚያወራው። ሁልጊዜ ጸጋ ነው የሚያወራው። ሁልጊዜ የሆነ ነገር ነው የሚያወራው። ያ ሰው በኢየሱስም አንተ ነህ። አሜን። ታውቃላችኋለ ማርያም የሚባለው ውሃ በነ ጊዜ ምንድን ነው ያላቸው? ሙሴ እንጨት ውሰድና ውሃው ላይ ጣለው አይደል እንዴ? ዛሬ ነግራችኋለሁ፣ ጌታ ኢየሱስ ክርስቶስ በመስቀል ላይ በእንጨት ላይ የሰራውን ስራ በብዙ መራራ ነገሮች ላይ እየወሰድን እንጥላለን። ወዲያ ውሃው ጣፈጠ ነው የሚለው። የሆነ ሰው ታሪክ ዛሬ ይጣፍጣል። ብሊሚ ከዚህ ከሄዳችሁ ነገራችሁ ተቀይሮ ታገኙታላችሁ። ከዚህ ከሄዳችሁ የጓዳችሁ ነገር ተቀይሮ ታገኙታላችሁ። የሆነ እንጨት ዛሬ ይዛችሁ ትሄዳላችሁ። ነገር የሚያሳምር እንጨት ይዛችሁ ትሄዳላችሁ። ነገር የሚያሳምር እውነት ይዛችሁ ትሄዳላችሁ። ነገርን ወደ ብርሃን የሚለውጥ እውነት ይዛችሁ ትሄዳላችሁ። ያ ሰው በኢየሱስም አንተ ነህ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የተራራልህ ለልጁ ባለመራራት ነው። እግዚአብሔር ላንተ ለመራራት በልጁ ላይ ጨክኗል። የእግዚአብሔር ርኅራኄ ሲባል እንዲያው ዝም ብሎ እንዳይመስላችሁ። እግዚአብሔር ራርቶልህ አላለም፣ ከንፈር አልመጠጠልህም። እግዚአብሔር ሲራራልህ በልጁ ላይ ነው አለመራራትን የገለጠው። መጽሐፍ ቃል ኢሳይያስ ምዕራፍ 54 ላይ ቁጥር 7 በተለይ በአዲሱ ትርጉም ደስ ይለኛል። ለጥቂት ጊዜ ተቆጣሁሽ ካለ በኋላ በታላቅ ርኅራኄ መልሼ አስብሻለሁ። አያችሁ፣ ኢሳይያስ 54 ላይ የተገለጠው ርኅራኄ ኢሳይያስ 53 ላይ በሆነ ሰው ላይ ርኅራኄ ተነስቶ ነው። እሱን ኃጢአት አሸክሞ እሱን በደዌ አድቅቆ እርሱን ደም ግባት እንደሌለው ወደዛ ጥሎ እሱን ከሕያዋን ምድር ቆርጦ ለአንተ ግን በታላቅ ርኅራኄ ራራልህ። እስቲ በደንብ አሜን በላ። እስቲ የሆነ ሰው ተራርቶልኛል በሉ። እስቲ
ይሁን ማን ኮንፈርም ይመት ጸጉሩን ያሻሸም ያጽናና ሰው ያስፈልግህም የመስቀሉ ስራ ለአንተ በቂ ነው እግዚአብሔር ለአንተ በርህራ እንዳሰበ በቂ ምክንያት ነው አንድ ሰው በታላቅ ድምጽ ተራርቶልኛል ይበልሲ ጎናቸዋለ ሰው እግዚአብሔር በጣም ራርቶልሃል በሉት እግዚአብሔር በጣም ራርቶልሃል በሉት እግዚአብሔር ለኔና ለእናንተ ርህራይን ሲገልጥ መልሽ እንዳልኳቸው ለክርስቶስ በመጨከን ክርስቶስ ላይ በመጨከን ነው ላሳያችሁ አባታችን አብርሃም በልጁ በይስሐቅ ላይ እንዴት እንደጨከረ ላሳያችሁ ዘፍጥረት መጽሐፍ ላይ ምዕራፍ 22 በተለይ አዲሱን ትርጉም ተቀበሉ አንዳንድ ጊዜ ወደዛ አልፎ እሄዳለሁ መጽሐፍ ቅዱስ የሚነገረውን ነገር አሳያችኋለሁ በተለይ 3 ክፍሎች ላይ በዛ ክፍሎች በዘፍጥረት ምዕራፍ 22 ላይ 3 ክፍሎች ላይ እንዴት እንደጨከነበት እናያለን ቁጥር 22 ምዕራፍ 22 ቁጥር 2 ላይ እግዚአብሔርም የምትወደውን አንዱ ልጅን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ እኔ በማመለክት በአንዱ ተራራ ላይ የሚቃጠል መስዋዕት አድርገ ሰዋው አለ Go and burn your child. Abraham ሁለት ጊዜ አላሰበ የሄደው ከልጁ ጋር ቫኬሽን አይደለም ልጁን በእሳት ለማቃጠል አዲሱ ትርጉም ደስ የሚቃጠል ሰዋልኝ ነው የሚለው የቀደመ ትርጉም አዲሱ ትርጉም ግን የሚቃጠል መስዋዕት በእሳት አቃጥለው በእሳት አቃጥለው የዚህ መጽሐፍ ዋነኛ ክፍል እግዚአብሔር በክርስቶስ በኩል ለሚያደርግልን ርህራሄ ምሳሌ እንዲሆን ማሳያ እንዲሆን ተብሎ የተጻፈ መጽሐፍ ነው እግዚአብሔር የሚያደርገው ነው አድርጉልኝ ያለው እግዚአብሔር ሊያደርግ ያሰበው ነው ማሳያ አድርጉ አድርጉልኝ ያለው የሚቃጠል መስዋዕት ይንደድ አለ መጽሐፍ ቃል እኮ ሲናገር እግዚአብሔር ራሱ በደዌ ያደቀው ዘንድ ምን አደረገ አቃላችሁ ማድቀቅ ማለት ቀላል እንዳይመስላችሁ አደቀቀው ማ he crushed him down into pieces ኢየሱስን በታላቅ መከራ እንዲያልፍ ነው ያደረገው ለዚህ ነው ጌታ ኢየሱስ ክርስቶስ ራሱ በዮሐንስ ወንጌል ላይ ሲናገር አብ የሰጠኝን ጽዋ አለ የጽዋው ባለቤት የጽዋው ጠንሳሽ የጽዋው አዘጋጅ የመከራው ፕሮግራመር is his father ለምን ሲባል አንድ ሱራፌል የሚባል ምስኪን ባለመታዘዝ ለሞት የተሰጠ በኃጢአት ለሞት የተሰጠ ከኔ ይልቅ ሰይጣንን ወግዶ ለሰይጣን ቃል ታምኖ እኔ እንዲና ያደረገ ሰው አለ እሱን ማዳን አለብኝ የምወደውን አንድ ልጅን ሳክሪፋይስ አረጋለሁ እኔ ነገ ስለማቃጥል አብርሃም ቢያደርግ አይገርምም እኮ ብዙ ድንቅ ሰው ነው አብርሃም በጣም ከብዙዎቻችን በብዙ ነገር እንደሚሻል አምናለሁ ብዙዎቻችን ቻሌንጅድ እንደምንሆን አምናለሁ ልጆቻችሁን አውጡና ስጡ እንባ እኔ ልጆቼ ክትባት እንኳን ሲከተቡ በተቻለ መጠን ከ100 ሜትር ርቀት ላይ ነው የሚሄደው እነሱም ደሞ ጥሎባቸው ሲከተቡ ዳዲ ነው የሚለው የሚጮት እናታቸው ይዛቸው ዳዲ ይያሉ ነው የሚያለክሱት እንዳላይ ሮጣለሁ ድምጻቸው ደሞ ይጠራኛል እግዚአብሔር ግን በገዛ ልጁ ያው እንደኔ ሁለት ሶስት አይደለም ያለው አንድ ያልጁ አብርሃም ለሚወደው ለአምላኩ ለሰጠው ለአምላኩ መልሶ ቢሰጥ አይገርምም እግዚአብሔር ግን ልጁን የሰጠው ለሚወዳቸው እንጂ ለወደዱት አልነበረም በጠላትነት ለተነሱበት በአመጽ ለከዱት ቁጥር 7 ላይ ደሞ ተመልከቱ ቁጥር 6 ላይ አብርሃም ራቅ በሩቁ አየ የሚሰዋበትን ተራራና ቁጥር 6 ላይ ለሚቃጠል መስዋዕት የሚሆነውን እንጨት ወስዶ ልጁን ይስሐቅን አሸከመው እሳትና ቢላዋውንም ደሞ ራሱ ያዘ በየትኛው መጽሐፍ ቅዱስ ክፍል ላይ ብትሄዱ እሳትና ቢላዋ ፍርድ ናቸው አባት በልጁ ላይ ለመፍረድ ጨክኖ ወደ ተራራ ብቻቸው ኢየሱስ የኃጢአትን ብዛት በመስቀል ላይ እንደተሸከመ ይስሐቅም የሚሞትበትን ለሞት የታጨበትን እንጨት ተሸክሞ ሄዳለው ምን ነው ሎሌ እንኳን ቢሸከምለት ምን ነው እንኳን አጋዥ እስከ መጨረሻው ድረስ ቢያግዘው አለመራራት መጨረሻ ላይ ቁጥር 16 ላይ እግዚአብሔር ቃል ቁጥር 10 ላይ ሲናገር ለማረድ
بيلوانسايلا لمارد بيلوانسا وغني اغزابير رارتو لحال سنل چوات هايدلم لغزا لجو سايرارا املاكي املاكي لبن توكين سيل بالايه بالسما زم ياله يانتن سرا يسراو اغزابير سلانتر هرى يادرغو اغزابير يانتن نغ ما سامر فلغو نو بمغرف قسل يتفوزكو እርሱ እርግማን ሆኖ ነው አንተ አብርሃም በረከት ተካፋይ ሆንከው እሱ ኃጢአት ሆኖ ነው አንተ እግዚአብሔር ጽድቅ ስጦታ ባለቤት ሆንከው እርሱ ድሃ ሆኖ ነው በሱ ድህነት አንተ ባለ ጸጋ የተደረከው እግዚአብሔር በታላቅ ርህራዬ ልጁን ኢየሱስ ክርስቶስን ለሞትም ያውም ለመስቀል ሞት አሳልፎ በመስጠት ላንተ ለማትጠቅመው እዚህ ግባ ለማትባለው ግን በእግዚአብሔር አይን ፊት ዋጋ አለ እግዚአብሔር ግን ቀልቡን ሊያስቀው ለተወደድክ ሰው አንድ ልጁን ኢየሱስ ክርስቶስን አሳልፎ ሰጥቷል ኢየሱስ ክርስቶስ ጌታ ነው ጎናቸው ያለው ሰው እግዚአብሔር ራርቶልሃል በሉት ታዲያ ራርቶልን ምን ሰራለን እሱ ነው ዛሬ መናገር የፈለኩት ራራለን ኦኬ ልጁን ሰጠ ኦኬ ኢየሱስ ክርስቶስን በኃጢአት ስለኛ ምክንያት አደቀቀው ከከተማው ውጭ በመስቀል ላይ መከራ እንዲቀበል አደረገው ከዮሐን ምድር እንደ ተቆረጠ ሆነ ተተወ በተሰዋበት ተራራ ላይ ይስሐቅ እንዲሰዋበት እግዚአብሔር በቀጠረው ተራራ ላይ አራት ነገሮች ሆነዋል ስለ ሞሪያም ተራራ ነው የምናወራው ሞሪያም ተራራ ላይ አራት መሰረታዊ ነገሮች ሆነዋል ሞሪያም ተራራ የአቅራቦት ተራራ ነው ዘ ላንድ ኦፍ ፕሮቪዥን ሞሪያም ተራራ የመታየት ተራራ ነው የመገለጥ ተራራ ነው ዘ ላንድ ኦፍ ሪቨሌሽን ሞሪያም ተራራ የግንኙነት ተራራ ዘ ላንድ ኦፍ ፌሎሺፕ ሞሪያም ተራራ የሴሌብሬሽን ተራራ ነው ዘ ላንድ ኦፍ ፈንታዚያ ሶ ዛሬ እግዚአብሔር በተራራው ላይ ስላዘጋጀልን ነገር እና ያለ ዛሬ ስለ እግዚአብሔር ፕሮቪዥን እና ያለ አር ዩ ሬዲ እንግዲህ እግዚአብሔር ጊዜ ሲጣጣይ ደሞ ስለ ሬቨሌሽን እና ያለ ስለ ፌሎሺፕ እና ያለ ስለ ሰርቪሌሽን እና ያለ እዛ እግዚአብሔር የሰራውን ስራ እና ያለ ዘን ተዘልለን መኖር እንጀምራለን ኢየሱስ ክርስቶስ ጌታ ነው እሺ ዘፍጥረት መጽሐፍ ምዕራፍ 22 ቁጥር 14 ላይ እሱ እናነብና ዛሬ ማወራውን ሐሳብ ዛጋ ጠንከራ አድርጌ እናገራለሁ ቁጥር 12 ጀምሮ ላንብቦ እርሱም እጅህን በብላቴላው ላይ አታሳርፍ ምንም ጉዳት አታድርስበት እነሆ እግዚአብሔርን እንደምትፈራ ተረድቻለሁ ልጅህን ያውም አንድ ልጅህን ለኔ ለመስጠት አልሳሳምና አለው አብርሃምም ቀና ብሎ ሲመለከት በቁጥቋጦ መካከል ቀንዶቹ የተጠላለፉ አንድ አውራ በግ ከበስተኋላው አየ ወደዚያ ሄዶ በጉን አመጣና የሚቃጠል መስዋዕት አድርጎ ሰዋው ከዚያም የተነሳ አብርሃም የዚያን ስም ስፍራ እግዚአብሔር ያዘጋጃል ጎናቸው ያለው ንገሩት እግዚአብሔር ያዘጋጃል በሉት ሃሌሉያ ጆባ ጃይራ እግዚአብሔር ያዘጋጃል ለሆነ ሰው ዛሬ ነገር ይዘጋጅለታል የሆነ ሰው ዛሬ ነገር ይዘጋጅለታል በጎ ነገር በኢየሱስም ይዘጋጅላችኋል በጎ ነገር በኢየሱስም ይዘጋጅላችኋል Adam ነግሪያቸዋለሁ angels አሉ they will serve my words today they will serve my promises today ዛሬ የምናገረውን ትንቢት ሰርቪ ያደርጓቸዋል በኢየሱስም ዛሬ ያገለግሏቸዋል ዛሬ ለሆነ ሰው የሆነ ነገር ይዘጋጅለታል መልካም ነገር በኢየሱስም ይዘጋጅለታል የዚያን ስፍራ ስም አለው እግዚአብሔር ያዘጋጃል አለው this is a land of provision this is a land of provision የሆነ ሰዎች አለ ኤክስፔክት የምታረጉት እንዲፈነዳ የምትጠብቁት ክሌም ያረጋችሁት ያለ ዛሬ የምስራች ስለናንተ አለኝ በጌታ በኢየሱስም እግዚአብሔር ስለናንተ ያዘጋጃል እግዚአብሔር ስለናንተ ያዘጋጃል እጣራችኋለሁ የናንተ በረከቶች ይመጣሉ እጣራችኋለሁ የናንተ በረከቶች ይመጣሉ እጣራችኋለሁ የናንተ በረከቶች ይመጣሉ የጠራችኋቸው ይሰማችኋል የጠራችኋቸው ይሰማችኋል በኢየሱስም ይሰማችኋል ጎናችኋለሁ ሰው እግዚአብሔር ያዘጋጃል በሉት ታምነኛለሁ እግዚአብሔር ያዘጋጅልሃል
ከዛ እንደዚህ አለ እግዚአብሔር ቃል እግዚአብሔር ያዘጋጃል ብቻ ሳይሆን እግዚአብሔር ያዘጋጃል ብሎ ጠራው እስከ ዛሬም ድረስ እስከ ዛሬም ድረስ believe me እስከ ዛሬም በእግዚአብሔር ተራራ ላይ ይዘጋጃል ይባላል በእግዚአብሔር ተራራ ላይ ይዘጋጃል የኔና አንተ ነገር ባለቀበት በጎልጎታ ላይ የሆነ ነገር ስላንተ ተዘጋጅቷል በቀራንዮ ተራራ ላይ ስላንተ የሆነ ነገር ተዘጋጅቷል የእግዚአብሔር አቅራቦት በኢየሱስም ሆኖልሃል የሰማይ አቅራቦት በኢየሱስም ሆኖልሃል አንድ ሰው የሚያምን ሰው ካለ ይቀበለኝ በኢየሱስም ሆኖልሃል በኢየሱስም ሆኖልሃል ጎናቹ is a land of provision በሉት is a land of provision በሉት በአቅራቦት ዓለም ውስጥ ነው ምኖረው በሉት ንገረ ጎነ በአቅራቦት ዓለም ውስጥ አለው በሉት ሃሌሉያ ሃሌሉያ ዛሬ የሆነ ነገር ማይመጣ ዛሬ የሆነ ነገር ይመጣል ዛሬ የሆነ ነገር ይመጣል ኢየሱስ ጌታ ነው እዩላችሁ ለአብርሃም እንደዚህ አለ እግዚአብሔር ያዘጋጃል አብርሃምና ከዚያን ጊዜ ጀምሮ አለ from that day on that place was named እግዚአብሔር የሚያዘጋጅበት ተራራ ይሁን በኢየሱስ ክርስቶስም እዚህና እዛ አይደለም መጽሐፍ ቃል ሲናገር promotion is not from the east it's not from the west አይደለም አይደለም ምንድነው ክብር ከመስራቅ አይደለም ነነነነነ ክብር የሚገኝበትን ቦታ እናቋለን ክብር የተዘጋጀበትን ቦታ እናቋለን ይሁን promotion ካለቃ እጅ አይደለም ያለው ያንተ ነገር ከሆነ ሰው እጅ አይደለም ያለው ያንተ ነገር ከሆነ ሰው እጅ አይደለም ያለው ዛሬ አቅጣጫ ትቀይራለህ ይሁን በዛ ስፍራ እግዚአብሔር አዘጋጀልህ እግዚአብሔር በቀራንዮ መስቀል በሰራው ስራ ተዘጋጀልህ ኤው እጥረት እጥረት ያስጠላው ሰው አለ እጥረት ያስጠላው ሰው አለ ትግል ያስጠላው ሰው አለ በጌታ በኢየሱስም ተፈቱ አሜን በጌታ በኢየሱስም ውጡ አሜን በጌታ በኢየሱስም ውጡ አሜን ኤው እኔ ራሴ አምላለሁ እኔ ራሴ አምላለሁ ወደ ተዘጋጀልኝ ነገር ገባለሁ ወደ ተዘጋጀልኝ ነገር ገባለሁ ኢየሱስ ጌታ ነው አሜን ሲጎናቸው ያለው ሰው አመ ካንዲት ኦፍ ብለሲንግ በሉ እኔ የበረከት እጩ ነኝ በሉት ለበረከት ታጭቻለሁ በሉት ለበረከት ታጭቻለሁ በለኝ እግዚአብሔር ለአብርሃም በግብጽ ወርቅ በብር ምናምን ሲባርከው ነበር አረነን ዘፍጥረት 13 ላይ ባርኮታል ዘፍጥረት ምናምን ላይ ባርኮታል ባርኮታል አሁንት ላይ ግን እግዚአብሔር እንደዚህ አለው I will never give you coins I will never give you dollars I will never give you ግን አለው በበረከት ባርካል አሜን I tell you ዛሬ በእግዚአብሔር በቁስ አይደለም በሄልዝ አይደለም በገንዘብ አይደለም በመናምን አይደለም በበረከት ይባርካቸዋል በበረከት ይባርካቸዋል በበረከት ይባርካቸዋል በበረከት ይባርካቸዋል ይሁን በረከት ማለት ምን እንደሆነ ታውቃለህ is a magnetic force of everything that attracts the good things of God የእግዚአብሔርን መልካም ነገሮች ሁሉ የሚስብ ኦ ጎን ያለው ሰው ንገሮ ዛሬ እግዚአብሔር ገንዘብ ከሚሰጠኝ በረከትን ፈልጋለሁ ብሎት ኦ በረከት ገንዘብ ይስባል በረከት ኦፖርቹኒቲ ይስባል በረከት አጋጣሚ ይስባል በረከት መልካም ነገር ይስባል በረከት በር ይስባል በረከት ሰው ይስባል በረከት ብዙ ነገር ይስባል አዩ የሰራዊት ጌታ እግዚአብሔር እንደዚህ ይላል በበረከት ባረካላችሁ በበረከት ባረካላችሁ በበረከት ባረካላችሁ ዲብሊሚ በበረከት ባረካላችሁ ሃሌሉያ ሃሌሉያ በበረከት ባረካላችሁ በበረከት ባረካላችሁ አንተ በረከት ስታረከው ሆትስፖት ሆናለህ የሰማይ መልካም ነገር ሁሉ ወደ አንተ አትራክት ይደረጋል አትራክት ይደረጋል ወደ ሆነ ቦታ ሆነ ለአትራክት ይደረጋል
ይሁን የሰማይና የምድር በጎነት ሁሉ ወደ አንተ አትራክት ይደረጋል። መልካም አጋጣሚ ወደ አንተ አትራክት ይደረጋል። ጤንነት ወደ አንተ አትራክት ይደረጋል። እጣና ድል ወደ አንተ አትራክት ይደረጋል። መልካም ነገር ወደ አንተ አትራክት ይደረጋል። እግዚአብሔር ይሄንን ከተናገረኝ በኋላ በፊት ለፊታችን ይሄ አመሳቅ ላሉ 60 ቀናት ይሄንን ቃላውጃለሁ ይላል። አዩ 2016 ላይ አሁን ነበር ቢዘሴ አሁን ነበር ቢዘሴ ንገረ ጎን ያለስ አሁን ነበር ቢዘሴ ብለው አዩ ፀሐይና ጨረቃ አንተ ላይ አይፈራረቅብህም። አንተ እንደቆምክማ ዘመን አይቀየርም። አንተ እንደቆምክማ ነገር አይቀየርም። አንተ ለመቀየር ይቀየራል። አንተ ለመቀየር ይነጋል። አንተ ለማክበር ይነጋል። አንተ ለማንሳት ይነጋል። አንተ ለማክበር ይነጋል። ዋው! ንገር ጎናቸው አደሶ እኔ ፀሐይና ጨረቃ አይፈራረቅ በብኝ ማለት ሃሌሉያ። ይኸውላችሁ በበረከት ባርካለሁ አለ። በበረከት በበረከት እግዚአብሔር ቃል ሲናገር የእግዚአብሔር በረከት አለ ባለ ጠጋ ታደርጋል። አይገርም? የእግዚአብሔር በረከት ምን ያረጋል? ባለ ጠጋ። ለካ ባለ ጠግነት የበረከት ውላጅ ነው። ባለ ጠግነት የበረከት ውጤት ነው። አንተ የበረከት እጩ ነህ። አንተ የበረከት ኖሚኒ ነህ። አንተ የበረከት ካንዲዴት ነህ። አንተ የበረከት መልካምነት አለብህ። ይኸውላችሁ አንድ ነገር ልንገራችሁ። እኔ እርግጠኛ እንድትሆኑ የትኛው መልካም ነገር እናንተን አልፎ አይሄድም። የትኛው መልካም ነገር እናንተን አልፎ አይሄድም። የትኛው በጎ ነገር እናንተን አልፎ አይሄድም። ይኸውላችሁ ሰማይም ሆነ ምድር በረከታቸውን ከመልቀቃቸው በፊት አንድ ነገር ይጠይቃሉ። ሰማይም ሆነ ምድር በረከታቸውን ከመልቀቃቸው በፊት አንድ ነገር ይጠይቃሉ። ሰማይ እጁን ዘርግቶ ላንተ ነገር ከመስጠቱ በፊት፣ ምድርም ያላትን ስባት ላንተ ከመስጠቱ በፊት አንድ ነገር ትፈልጋለች። አባታችን ይስሐቅ ለልጁ ለዔሳው የጣፈጠ መብል ስራልኝና ትባርካለች ነፍሴ አለ። ታውቃላችሁ አለ የትም ቦታ ብዙ ዶላር ከሚሰጧቸው ብዙ ከብት ከሚያወርሷቸው ትላልቅ ጉድጓዶች ከሚያወርሷቸው የሚፈልጉት ያባቶቻቸውን ቃል ነው። ዛሬ በኢየሱስም ቃል እናወጣለን። አሜን። ዝም ብሎ ጀን ጨዋታ አይደለም። We believe on the authority of the word of God. We believe in prophecy. መጽሐፍ ቃል ሲናገር እኮ በእግዚአብሔር ታመኑ አለ። ትጸኑም አላችሁ። You shall be established when you believe the word of God. እዛ ደግሞ believe on the utterance of a prophet. በነቢያት ቃል ምን አድርጎ አለ? እዛ ምን ያረ ነገር ይሰላልሃል ማለት ምን ማለት ነው? ሄዶ ስክት። ኋላ ላይ ነግራቸዋለሁ ምን ማለት እንደሆነ። the word of prophets ምን ማለት እንደሆነ ነግራቸዋለሁ። እዚህ በፕሮግራም መዝጊያ ላይ አፖስትል ልባርካችሁ አትሩጡ እንዴ ብራዘር። መባረክ ማለት እኮ is not a wish የፖስት ካርድ wish አይደለም አይደል እንዴ? መልካም ጤና እመኝልሃለሁ ምናምን ብለ እንደምትሰጠው ፖስት ካርድ አይደለም። አሁን ይሄ ግን አምፕሊፋይ አረጋው አይደል ድምጽ? አየ ስባርክ ዲቫይን አምፕሊፊኬሽን አለ። አሁንስ ለምን አምፕሊፋይ አደረገኝ? ይኸውልህ እዚህ ዝም ነው ተራ የሰው ቃል አይደለም። አይሲ ኤንጅል ሰራው እንዴ? ዝም ማን ኦፍ ጋድ ስትናገር ሄጀ የእግዚአብሔር ቃል ቆዶ የእግዚአብሔርን ቃል የምትሰሙ ብርቱ መላእክት ሆይ አለና የእግዚአብሔርን ቃል የምትፈጽሙ የእግዚአብሔር ቃል እንዲወድቅ አይፈልጉም። የእግዚአብሔር ቃል ከንቱ እንዲቀር አይፈልጉም። እግዚአብሔር ቃሌ ከሚያልፍ ብሎ ስለተናገረ ቃሉ እንዳያልፍ በዚህና በዛ ይሰራሉ። ዛሬ ኤንጅልስ በኢየሱስም ቃሉን ያጸናሉ። ኤንጅልስ ቃሉን ያጸናሉ። ስለዚህ እስናተ ፖዚቲቭ ስፒች ይሄ ዝም ብሎ የመልካም ምኞት መግለጫ አይደለም።
የእግዚአብሔር ቃል ደስ ከእግዚአብሔር ቤት ሆነን እንመርቃቸዋለን ከተራ መድረካ ከእግዚአብሔር ቤት where the power of the presence is where the anointing is where the mandate of God operates የእግዚአብሔር እጅ በሚሰራበት የእግዚአብሔር ቅባት በሚሰራበት የእግዚአብሔር ህልውና ባለበት ፕላትፎርም ላይ ቆመን እንመርቃቸዋለን So ለኤሳው እንደዛ ካለ በኋላ እናቱ ሰማችና ኤማ ለልጄ ለያዕቆብ እግዚአብሔር ለተናገረኝ ማምለጥ የለበትም አለችና እኔ ከሰባው እንትን አርድልሃለሁ የጣፈጠ ነገር አድርግልሃለሁ ሂድና አባት እንዲባርክ አድርግ አረ ኖ የመባረክን ፕሪንሲፕል አውቃለሁና ተመልሶ እርግማን እንዳይሆን ቢስራት ቢሊቭ ሚ አለችው እርግማን ከሆነ በእኔ ይሁን አለችው ከዛ ሚገርማችሁ ነገር ዘፍጥረት 27 ቁጥር 27 ላይ ይስሐቅ በላ ጠጣና ከመባረኩ ፊት ግን አንድ ነገር ፈለገ ልብስ ማሽተት ፈለገ አታዝም ነው ለካ ይሰጥም ለካ ሽታ ይሸተታል ዝም ብሎ ለካ በላው ጠጣው ብሎ ደግሞ አሁን አይከፍትም አሸተተና ይሄ የልጄ ሽታ ነው አለና he released this blessing ይኸውላችሁ እግዚአብሔር ሰማይ Hallelujah. ሰማይ የሚሰጠው በረከት አለ። አስቀድሞ ግን መጥቶ ያሸታል። የእግዚአብሔር ቃል እናንተ ደግሞ ክርስቶስን ለብሳችሁት። አዎ የክርስቶስ ሽታ ስላለበት ባረካለ። የክርስቶስ ሽታ ስላለበት ሰማይ ያገለግልሃል። የክርስቶስ ሽታ ስለተገኘበት ሰማይ ያገለግልሃል። ምድር ያገለግልሃል። እንጂል ያገለግልሃል። የሚወጣው ያገለግልሃል። የሚገባው ያገለግልሃል። ጎን ያለው ንገረው የክርስቶስ ሽታ አለብኝ ይበላል አንተ አሸተተና የልጅ ሽታ ነው አያችሁ ኢፍ ይስሐቅ ለልጁ ሽታ ከተአመነ እግዚአብሔርማ ለውድ ልጁ መባና መስዋዕት መልካም ማዛ ላለው ባንተ ላይ ለተጠራው Wow! Hey! Hallelujah! Hallelujah! የኢየሱስ ሽታ ተገዶባል። ስለዚህ ሰማይ እየፈለገ ነው። Where is my boy? ያለ ነው። Where is my child? ያለ ነው። Where is my boy? ያለ ነው። ሰማይ እየፈለገ ነው። ምድር እየፈለገ ነው። opportunity yefellege new agot yefellege new somebody yefellege new yehona saw yefellege new be jesus im yagenyal be jesus im yagenyal hallelujah hallelujah tara mignot adellem naworo egziaber hullun silazegajebet no እግዚአብሔር ሁሉን በክርስቶስ ለሰራበት ነው በኢየሱስም ያገኛቸዋል በነገራችን ላይ ወደ በረከት እንድንሮጥ አልተጠራን በረከት ያገኛል ያቀሃሉ ኢሜልህን ያውቀዋል በረከት ስልክህን ያውቀዋል በረከት መኖሪያ ስፍራህን ያውቀዋል በረከት በረከት ያውቀሃል በረከት ያውቀሃል በረከት ያውቀሃል በረከት ያውቀሃል የሆነ ሰው ስም በበረከት አፍተጠራ የሆነ ሰው ስም በበረከት አፍተጠራ ንገሩት ጎናቸው በረከት ያገኘኛል በል ይከተለኝም አልበል ያዕቆብ እኮ ምንም ይዞ አልወጣም ከቤቱ በትር ይዞ ነው የወጣው ግን ከጀርባው ለካ እዚህ ጋር ሆት ስፖት አለ ኤቭሪ ጉድ ቲንግ የሚስል ሆት ስፖት አለ እዚህ ጋር አትራክት ያደርጋል ከላባ ቤት አትራክት ያደርጋል ከሆነ ሰው ቤት አትራክት ያደርጋል ከሆነ ቦታ አትራክት ያደርጋል ከከርሰ ምድር አትራክት ያደርጋል ከሩቅ አገር አትራክት ያደርጋል አለኮ በትር ብቻ ይጆጣለ የሁለት ክፍል ሰራውቶ እየተመለስኳል ጥሩ ፕሮጀክት አይዟል ወጣም ዘመን ይዟል ወጣም ይዞት ይወጣው ያባቱን የበረከት ቃል ነው you are blessed you are blessed
Believe me. Believe me. ምንም ነገር አልቀረባችሁ ዋናው ነገር አላችሁ እኔ ዛሬ ያንን ሆት ስፖት እናንቀሳቅሰዋለን ያንን ማግኔት እናንቀሳቅሰዋለን መጻፍ ቃል በታላቅ ርህራሄ አስብሻለሁ አለቃ አይራራልህ አይ ዶንት ኬር እናት አትራራልህ አይ ዶንት ኬር ማንም አይራራልህ ዊ ዶንት ኬር ዋት ዊ ኬር ሰማይ ራርቶልሃል በኢየሱስ ስም በዚህ ሳምንት እጆች ይፈቱላችሁ አሜን በእነዚህ ሳምንታት እጆች ይፈቱላችሁ አሜን በእነዚህ ቀናት እጆች ይፈቱላችሁ አሜን የእግዚአብሔር ራይ በእናንተ ላይ ተንቀሳቀሰ አሜን እግዚአብሔር ስለናንተ የራራበት ተንቀሳቀሰ አሜን እውል አንተ ዓለሙን እንደዚህ ብለ ነገረው እኔ እግዚአብሔር ልጅ ከሰጠኝ የእግዚአብሔር ራይ እኮ ልጁን ለመስጠት ልጁን ከቅፉ ለማውጣት ልጁን ለመስቀል ሞት ለመስጠት እንኳን አራራም ሰው እንዴት ትንሽ ኦፖርቹኒቲ ሊሰጥ አይገግምብን እንዴት በዚህ ሳምንት አስለቅቆታላችሁ አሜን ልጁ ከተሰጠኝ ሌላው ነገር ይሰጠኛል አሜን ራይን አስባለሁ በኢየሱስም እጆች ይከፈቱላችሁ አሜን የምድር እጆች ይከፈቱላችሁ opportunity ይከፈትላችሁ ነገር ይከፈትላችሁ promotion ይከፈትላችሁ I claim your promotion in the name of Jesus እግዚአብሔር ሰው ዳዊት ሲናገር እግዚአብሔር እረኛዬ ነው and then የሚያሳጣኝም የለም ይኸውላችሁ እግዚአብሔር ቃል በእንግሊዘኛ ምንድነው I shall not want I am wantless man በጌታ በኢየሱስ ስም የእግዚአብሔር ቃል ሲናገር አምላኬ አለ not according to your demand not according to your plan እንደናንተ መስፈሪ አይደለም አለ እንደ ባለ ጠግነቱ እንደ ባለ ጠግነቱ መጠን ከዛ ደግሞ በክብር ከዛ ደግሞ በክርስቶስ ይሞላባችኋል ሃሌሉያ ሃሌሉያ በኢየሱስም ከመታስቡት በላይ ያገኛችሁ ከመታልሙት በላይ ያገኛችሁ ከመትሰሩት በላይ ያገኛችሁ being blessed is being beyond demand መባረክ ማለት ከልክ በላይ መሆን ማለት ነው እኔ ነኝ Listen. እኛ እንደወላጅ ልጆቻችን እንዳይጠፉብን ብለን መጥረን ነው የምንሰጣቸው። ሊዝናኑ ሲወጡ ለታክሲ፣ ለራይድ፣ ለፒዛ ለምን አንብላችሁ መጥናችሁ መልስ ጠይቃላችሁ። እግዚአብሔር ግን ደስ እንዲለን ኤው listen. ሰው ፊዚዮሎጂካል ቢንግ ብቻ አይደለም። የሚበላ ሰው ብቻ አይደለም። psychological being ነው እግዚአብሔር የሚበሉትንም ላይንም ደስ የሚያሰኘውም ነተከለ አንተ ዝብለኩ ሆዳም ብቻ ይመስላል እኮ ምትበላው ካገኘ ተባርካል ማለት እኮ አይደለም physiological ባይሆን psychological being ነን ምንድነው ደስ የሚለ ደስ እንዲለ ሁሉንም አትርፎ በሚሰጥ በኢየሱስም የተረፈ ነገር ያገኛችሁ በኢየሱስም የተረፈ ነገር ያገኛችሁ አንዴ ቁጭ በሉልኝ አንዴ አንዴ ቃ ጭን ሐሳብ ልናገርና ጨርሳለሁ Are you blessed? Yes. Are you really blessed? Yes. Praise God. ዮሐንስ ወንጌል ምዕራፍ 6 ላይ ጌታ ኢየሱስ ክርስቶስ ብዙ ሰዎች ከምድረ በዳ ተከትለውት ነበርና በጣም ብዙ መልቲቲዩድ ሲመጡ አየና የሚያደርገውን ያወቀ ሊፈትናቸው ለደቀ መዛሙርቱ እንደዚህ አላቸው እነዚህ ሁሉ ይበሉ ዘንድ ምግብ ስጧቸው በጣም የሚገርማችሁ ነገር ፊሊጶስ ምን አለ አሜን ፊሊጶስ እያንዳንዳቸው ትንሽ እንኳን ቢበሉ አለ
من عينت منفس نباك That's not God's agenda, brother. Blessing بلنس النورة يبيت كراي كفلة يتران سبورت كفلة كور سكور على ما تشجر على blessing. That's not blessing. أترفوا يساتها. أجزاءك دس زي لما يتفلق. بس أفك على كوسين لنرسو ملكان بمادر غرين دس يرنجنا. أنت ست سكسياي. أنت برينس تاركسياي. أنت لهونا سوا كافلة دس سيليسياي. أنت لهونا بروجكت زرتا دس سيليسياي. أني أمين الله. أني أورا رد على كفلة قاتو. أجزاءي يترف الله جوا. እኔ ዛሬ የሆነን ሰው ከዚ በበጀት ከመኖር በኢየሱስም ተላቆ እንዲወጣ ጸልያ አሜን በበጀት ከመኖር ተላቆ እንዲወጣ በኢየሱስም እናገራለሁ አሜን ትንሽ ቢበሉ አለ ትንሽ ቢበሉ እዛኛ ያኛው ደግሞ መጣና ታዲያ የት ይገኛል ሲባል አንድ ትንሽ ልጅ ያዛት አምስት የገብስ እንጀራና ሁለት ታሳ በዚህ ያለ ታዲያ እሱ ምን ይሆናል አለ አምላክ ፍት እንዴት ምን ይሆናል ብሎ ይጠይቃል በጣም ደስ ይላል ኢየሱስ ተቀመጡ ብሏቸዋል just get rest cool down አቃላቸዋለም የመጀመሪያው የblessing standard ምን ተቃላችሁ ማረፍ አለመጨነቅ በእግዚአብሔር እርፍ God is my God He's a God of provision He's a God of provision He's a God of provision. Amen. And Adlan so atichanek balut. Beram batichanek balut. Aisa ma matichanek balut. Beram batichanek balut. Eza kuch khalu wala. Yesus min jerawon izo amesegena le dekamzamurtu za dekamzamurtu dekametu sewoch setuacho. Indihu ka asaw befellegut meta. Aye kedim tinish inkwana ale tabara. አሁን ካሳው በፈለጉት መጠን ሁለት ኩንታል አሳካር ይሰጣል እንደዛ ኮንም ይለው ትንሽ ብንሰጣቸው አይበቃም ከሚባል ነገር ሰበረና አበዛውና አትረፈረፈውና ካሳው በፈለጉት ንገሩት ጎናቸው አለ በፈለገው መጠን ማለት ባንበሉት ሲ በፈ يقول بلتا لما موت ياسبك this is the last هل لن دزال الله شو يوم يتشرش اتشم بلتا نموت اندي سو بلتا ونورا اللو عيلم اتشم بلتا نموت هل لن اكزابيرك عرسي ناقر جن تقابو ميلا تقابو كذا اسراولت مولو موسم ترفاتشو ወናጭ ያለ ሰው የእግዚአብሔር ስጦታ በሉት ሲ ከዲማንድ ያልፋል በሉት ከበጀት ያልፋል በሉት ሁለተኛ ነገስ መጽሐፍ ምዕራፍ 4 ላይ እንመልከት አንድ ቃል ሁለተኛ ነገስ መጽሐፍ ምዕራፍ 4 ላይ ሃሌሉያ ቁጥር 42 እስከ 44 ያለውን ታሪክ ላንብበው አንድ ሰው ከበኩራቱ ፍሬ ተጋገረ 20 ገብስ ሙልሙልና ጥቂት የሸዛላዎች ባቁማዳ ይዞ በበዓል ሸቢብ ወደ እግዚአብሔር ሰው መጣ ኤልሳ ማገልጋውን ሰዎች እንዲበሉት ስጣቸው አለው እንደሳይለም ሰዎች እንዲበሉት ስጣቸው አገልጋዩም ይሄንን እንዴት አድርጌ ለመቶ ሰው አቀርባለሁ አለ እኔ ያመጣሁት ለ20 ሰው ነው ለመቶ እንዴት አድርገን ሲል እግዚአብሔር ሰው ምን አለ ሃሌሉያ it's not the size of the money you have in your pocket is the magnitude of the blessing በረከቱ ለትርጉም ያለው ታቃ መበረከት ማለት መሰንበት በረጅም ጊዜ መቆየት በልተን እንወጣለን ያሏት ንቀት ነው 3 አመት ተኩል የተሻገሩበት ያንዳንዱ ሰው ይበረክትለታል አንደኛው መትረፍረፍ ነው አንደኛው ደግሞ መሰንበት long lasting አሜን ኩላሊትስ ይበረክታል አሜን አትለኝም እንዴ ጨጓራ በኢየሱስም ይበረከት ኩላሊቶቻችሁ በኢየሱስም ይበርክቱ አሜን ለሃያ ሰው ያመጣውት እንዴት ለመቶ ሰው አካፍላለሁ ሲል እግዚአብሔር ሰው እንደዚህ አለ እንዲበሉት ለሰዎች ስጣቸው እግዚአብሔር በልተው ይተርፋቸዋል ምን አለ እግዚአብሔር በልተው
ንገሩኝ እስቲ ይላልና ከዚያ ማቀረበላቸው እግዚአብሔር እንደተናገረው በልተው ተረፋቸው እኔ ምላችኋለሁ በልታችሁ ይትረፋችሁ አሜን በልታችሁ ይትረፋችሁ አሜን አብልታችሁ ይትረፋችሁ አሜን በልታችሁ አብሉ አሜን አብልታችሁ አትርፉ አሜን የዛች ሴትዮ ሳይዝ የበረከቷ ሳይዝ ለኔና ለልጄ ቀረሽ ነች አለ ለእግዚአብሔር ሰው የማይሆን ለቤተ ክርስቲያን የማይሆን ለቅዱሳን የማይሆን ለድራሃ የማይሆን ለሆነ ሰው የማይሆን ለአክስት የማይሆን ለአጎት የማይሆን በኢየሱስም ከእናንተ ቤት ይሰበር አሜን ይሰበር አሜን የሆነ ሰው ዲማንድ ሲያደርግ እናንተ እጅ ላይ ይገኛል አሜን እስቲ በልቼ ይተርፈኛል በርሲ በደም በልቼ ይተርፈኛል በርሲ ግን የእግዚአብሔር ቃል ከተረፋችሁ በኋላ ጋዲ ሲሪየስ ሰብስቡት ይላል ተረፈኝ ተብሎ ደግሞ ቅንጦት የለም ጻፍ ቃል ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 14 ላይ ሲናገር የናንተ ትርፍ የሌሎችን ጉድለት ይሞላል ይላል ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 9 ላይ ሲናገር ደግሞ ጌታ አለ በሁሉ ነገር ለበጎ ሥራ እንድትበዙ በሁሉም ነገር አትረፍርፎ ይሰጣችኋል አለ አየ የተረፈው ለዲፖዚት አይደለም የተረፈው ለማካፈል ነው የተረፈው የሆነ ሰው ጉድለት ለመሙላት ነው የተረፈው የሆነ ሰው ረሃብ ለመሙላት ነው ايو بغيتا بيسوسم لنينا لليجي لنينا لمنامن اسكو 2020 اسكو منامن يالكو بيسوسم زاري يسبرال امين لإلياس يميون نغير ينورال لاغزابير بروجكت يميون نغير ينورال لدها يميون نغير ينورال لبزو نغير يميون نغير ينورال امين